በምድር ላይ ቤተሰብ መስርቶ የራስን ልጅ እያሳደጉ መኖርን በምድር ላይ የሚያክለው ደስታ የለም። በዓለም ላይ ካሉ ምርጥ ነገሮችም አንዱ ነው። ግን ነገሮች አቅጣጫቸውን ቢቀይሩና ቤተሰብም ልጅም እያለ እርስ በርስ ሆድና ጀርባ ቢሆኑ ምን አይነት ነገር ውስጥ ሊገባ እንደሚችል ማሰብ አያዳግትም። ይባስ ብሎ ደግሞ ወንድም ወንድሙን፣ እህት እህቷን ወይም ደግሞ ወንድም እህቱን፣ እህት ወንድሟን የሚገድሉ ትውልድን መፍጠር ደግሞ ለመስማትም ይሳን ይሆናል። ይህ እውነታ ነው። 3 ልጆች ስለነበራት ሴትና ትልቁ ልጇ 2 ታናናሽ ወንድሞቹን ስለገደለባት እናት እናያለን። ልጇ ይህን ድርጊት የፈጸመው በሰይጣናዊ መንፈስ ነው ወይስ ሰው ገፋፍቶት? ይህንን ታሪክ ባለ ታሪኳ እንዲህ ብላ ታጫውተናለች። The brazen murder of the 12-year-old Mutahi will take place 9 kilometers away from their home. A post-mortem examination is set to be conducted on the body of the Standard 6 pupil to reveal how the Umoja Primary School pupil was killed, where police had to break the pit latrine to remove the partly decomposing body and tell her that he was not coming home without Githinji. Kwa majina naitwa Jane Muthoni Waloi. ስሜ ጄን ሙቶኒ ይባላል። ተወልጄ ያደግኩት በኒያሪ ከተማ ነው። 7 እህትና ወንድሞች አሉኝ። እኔ ደግሞ ለቤተሰቤ 7ኛ ልጅ ነኝ። አባቴ ገና በልጅነቴ ስለሞተ እናቴ ሁላችንም በራሷ ለማሳደግ ተዳረገች። የመጀመሪያ ደረጃ ትምህርቴን ተምሬያለሁ። ነገር ግን መማር የቻልኩት እስከ 8ኛ ክፍል ነው። ምክንያቱም ብዙ ችግሮች ያጋጥሙኝ ስለነበር። ልክ ትምህርቴን ሳቆም ከባለቤቴ ጋር ተገናኘን። ከዛም እግዚአብሔር በ3 ልጆች ባረከን። ጆሴፍ፣ ናፍታሊና ፒተር ይባላሉ። በሚያሳዝን ሁኔታ ናፍታሊና ፒተር ከዚህ ዓለም በሞት ተለይተዋል። በዚህም ከባለቤቴ ጋር አብረን ልጆቻችንን ለማሳደግ ብዙ ጥረናል። ትንሽ ንግድም ጀምረን ነበር። ቤተሰባችንን ደስተኛና ሰላማዊ ለማድረግ በማሰብ ነው። በዚህ ሁሉ መካከል የጄን አማት ይሞታሉ። የአማቷ መሞት የጄን ጥፋት ባይሆንም እሷን ግን ክፉኛ ጎድቷት ነበር። ምክንያቱም ደግሞ ባለቤቷ መለወጥ ጀምሮ ነበር። በጣም መጥፎና የተለየ ሰውም ሆነ። እሷም እንዲህ በማለት ቀጥላለች። Mzee akabadilika. መጥፎ ባህሪ ጀመረ። ከዛ ባለቤቴ መለወጥ ጀመረ። ከሌሎች ሴቶች ጋር መማገጥ ጀመረ። እኔን መርዳት አቆመ። ወደ ቤትም መምጣት ተወ። ስለዚህ እኔ ለመፍታት ወሰንኩኝ። ምክንያቱም እያደረገ ያለውን መቋቋም አልቻልኩም። ከዛም ተለያየን። እኔም ርቄ ሄድኩኝ። Nilikuwa napigiwa simu tabia zake. ህይወት በጣም ከባድ ሆነብኝ። ምክንያቱም ስለ ልጆቼ ተጨንቄያለሁ። ስለዚህ ልጆቼን ከኔ ጋር ለማኖር ከልጆቼ ጋር መነጋገር ጀመርኩኝ። ነገር ግን ትልቁ ልጄ ትምህርቱን እስኪጨርስ በናይሮቢ እንድጠብቀው አስፈቀደኝ። ስለዚህ 2 ልጆቼን ይዤ ለመንቀሳቀስ ሞከርኩኝ። ሆኖም ግን ልጄ ትምህርቱን የሚከታተል አይመስልም ነበር። እንዳውም ይባስ ብሎ በመጥፎ ባህሪው ትምህርት ቤት ይጠሩኝ ጀመር። ስለሱም ከሰዎች መስማት ጀመርኩኝ። ስለዚህ እሱ ወዳለበት ቦታ ሄጄ አወራሁት። ወደ ሌላ ትምህርት ቤት እንዲዘዋወርና ከኔ ጋር እንዲሆን ጠየቅኩት። በዚህ ሐሳቤም ተስማምቶ ይዤው ሌላ ትምህርት ቤት አስገባሁት። ለመግባት ቃለ መጠይቅ ማድረግ ነበረበት። እሱንም አደረገ። በሚገባ መለሰላቸው። መምህራኖቹም ወደዱት። በጣም ጎበዝና ብልህ ስለነበር። ከዛም ከኔና ከወንድሞቹ ጋር መኖሩን ቀጠለ። ምንም ክፉ ነገር አልሰማውበትም ነበር። Kaa tu tukapitana kidogo. Sijui nilimwambia shote. አንድ ቀን ግን በስራ ላይ ሆኜ ድንገት ተጠራሁኝ። መጥፎ ነገር በቤቴ እንደተፈጠረና ልጄ ናፍሊ እንደሞተ ተነግሮኝ ወደ ቤት መጣሁኝ። ሐዘኑ ለኔ ይከፋ ነበር። ትልቅ መጎዳትም ገጥሞኝ ነበር። የልጄን አስክሬን ለማስመርመር ፈልጌ ነበር። ነገር ግን ለቀብር ስነ ስርዓት ገንዘቡን ማዋል እንዳለብኝ ሰዎች ነገሩኝና ቀብር ስነ ስርዓቱን ፈጸምኩኝ። የተነገረኝ ልጄ ራሱን እንዳጠፋ ነው። ነገር ግን ውስጤ ልጄ ራሱን እንዳላጠፋ ተሰማኝ። ሌላ ሰው ልጄን ገሎታል ብዬ እያሰብኩኝ ነበር። እናም በዚህ ሁሉ ልጄን እንዲረዳኝ ጠየቅኩት። የወንድሙን አስክሬን ማስመርመር እንዳለብኝ አዋየሁት። እሱ ግን ፍቃደኛ አልሆነም።
ይብሱንስ ተበሳጨ። ጥሎኝ ከቤት ወጣ። ከዛም አልተመለሰም። ከቤት ወጥቶ አደረ። ቆይቶ ሲመለስ በማግስቱ የት እንደነበር ጠየቅኩት። መልስ አልሰጠኝም። በዚህም በጣም ተሰምቶኝ ነበር። ልጄ ለኔ ያለውን ክብር ማጣቱ ይብሱን ጎዳኝ። በዚህ መካከል ታናሽ ወንድሙን ፒተርን እንደወሰደው አስተዋልኩኝ። በህይወቴ ልጄ በዚህ መልኩ ወንድሞቹን ይገላል ብዬ አስቤ አላውቅም ነበር። ሁለተኛውንም ወንድሙን ይዞ ሲወጣ ይሄንን ያደርጋል ብዬ አላሰብኩም ነበር። ሊጫወቱ ወይ ደግሞ ሊዝናኑ የሚል ሐሳብ ብቻ ነበር በውስጤ ያለው። ግን ዮሴፍ ሲመለስ ብቻውን ነበር። ወንድምህስ ብዬ ጠየቅኩት። በኒያ ቤሩ ከተማ እንደተለያዩ ነገረኝ። ወዲያውኑ ልጄን ፍለጋ ወጣሁኝ። ነገር ግን ቀኑ መሽቶ ነበር እና ማግኘት አልቻልንም። ደጋግሜ በጠይቀውም የት እንዳለ አላውቅም አለኝ። ያን ምሽት መተኛት አልቻልኩም። በነጋታው ከፖሊሶች ጋር መፈለግ ጀመርኩኝ። ፎቶና ተጨማሪ ዝርዝሮች ይዤ ወጣሁኝ። ለፖሊሶች ሰጣኋቸውና ለመጨረሻ ጊዜ ከወንድሙ ዮሴፍ ጋር እንደነበር ነገርኳቸው። ፖሊሶቹም የት እንደተወው ጠየቁት። እንደማያውቅ ነገራቸው። ልጄ ግን መገኘት አልቻለም። ዮሴፍ በጣም መጨነቅ ጀምሯል። ሁኔታውን ስመለከተው በዚህ መካከል የሚያውቀው ነገር እንዳለ ጠየቅኩት። እሱ ግን አልመለሰልኝም። ነገሮች ከመወሳሰባቸው በፊት ወደ ተሻሉና ከፍተኛ ወደ ሆኑ ፖሊሶች ጋር ሄድኩኝ። ፖሊሱ ልጄ ስንት ዓመቱ እንደሆነ ጠየቀኝ እና ከሱ ጋር ለመጨረሻ ጊዜ ማን እንደነበረ ደግሞ ጠየቀኝ። እኔም ለተጠየቅኩት ሁሉ መልስ ሰጠውኝ። ፍለጋውን እንዳቆምና ትልቁ ልጄን ይዤ እንድመለስ ነግሩኝ ወደ ቤት ሄድኩኝና ምግብ አዘጋጀው። በዚህ መሃል ዮሴፍ ትልቁ ልጄ መጣ። ዝም ብዬ እንደተለመደው በጨዋታ ስላቀድኩት ነገር ለልጄ ነገርኩት። ወደ ፖሊስ ጣቢያም ቃል ለመስጠት መሄድ እንዳለብን አዋየሁት። እሱ ግን ምንም አልመሰለውም። ከዛም ወደ ፖሊስ ጣቢያ ተመልሰን ሄድን። እንደሄድንም የፖሊስ መኮንኑ ዮሴፍን ስሙን ጠየቀው። ስሙንም ነገረው። በማስከተልም ወንድም ጴጥሮስ የት ነው ብሎ ጠየቀው። ዮሴፍ መንተባተብ ጀመረ። በፍርሃትም ተዋጠ። በመጨረሻም ታናሽ ወንድሙ ወዳለበት ሊያሳየው ተነሳ። የማየው ነገር ፊልም እንደሆነ ያህል ተሰማኝ። አብረውም ሄዱ። ለኔ ግን ሰዓቱ ረዘመብኝ። በመጨረሻም ከሰዓት በኋላ ስልኬ ጠራ። ልጄን እንዳገኙት ነገሩኝ። ውስጤ ተረጋጋ። ወዲያውም ወዳሉበት ቦታ ለመሄድ በማሰብ ፖሊሶችን ጠየቅኳቸው። አንዱ ፖሊስ ግን ጥሩ ስሜት እንዲሰማኝ ለማድረግ ያሰበ ይመስል ነበር። ይህ ደግሞ ለኔ ይባስ ጭንቀት ለቀቀብኝ። እኔ የማስበው ልጄን ስለማግኘት ብቻ ነው። ቦታው ላይ ደረስኩኝ። ጫካ ነበር። ስንደርስ መኪና ውስጥ ብዙ ሰዎች ነበሩና ተሰማኝ። መጥፎ ነገር እንደተከሰተ ተገነዘብኩኝ። በወንድሙ ላይ አንድ አሰቃቂ ነገር እንዳደረገ ተረዳሁኝ። ውስጤ ግን መቀበል አቃተው። ማመን አልቻልኩም። ትንሹ ጴጥሮስ በገዛ ወንድሙ ተገሏል። ለሱ ብቻ ሳይሆን ለናፍታሊሞ ተጠያቂው እሱ ነበር። በፖሊሶች ምርመራ ሲጠየቅ ሁለቱንም ወንድሞችን ለመግደል የሆነ ኃይል በውስጤ ተሰምቶ ነበር ሲል የ17 ዓመቱ ዮሴፍ ይህንን ተናግሯል። እናትየው ይህን ሁሉ መከራ አልፋለች። ዮሴፍ በሀገሪቱ የተፈረደበት 5 ዓመት ጽኑ እስራት ነው። ታዲያ ይሄ ነገር ለእናትየው ትልቅ ስጋትን ፈጥሯል። ነገ ተረኛ ለመሆኗ ጠራጠራለች። አንዳንድ ጊዜ ለልጆቿ መገደል የራሷ ጥፋት እንደሆነ ታስባለች። ይሄ ከምንም ነገር በላይ ከባድ ነው። ልጆች እርስ በራሳቸው ተቀራርበውና ኃላፊነት ተሸካክመው ቢያድጉ መልካም ነው ብለን እናስባለን።